سلام سلام እንዴት ናችሁ ውድ ተማሪዎች ETL ቱቶሪያሎች ነን በባለፈው ቱቶሪያል ላይ ስለ part 4 እንግዲህ ሂስትሪዮግራፊን ለመጨረስ ሞክረን ነበር ሂስትሪዮግራፊን በሁለት part ሰርቼላችኋለሁ ከዛ በፊት source of history ለማየት ሞክረናል ከዛ በፊት ደግሞ ዩዙና history ምን እንደሆነ ለማየት ሞክረናል አሁን በዚህ part ደግሞ ማለትም 1.5 ን ሂስትሪዮግራፊ ኦፍ ኢትዮጵያ ለማየት እንሞክራለን ሂስትሪዮግራፊ ኦፍ ኢትዮጵያ ባለፈው እንደነገርኳችሁ ሂስትሪዮግራፊ ማለት ሂስትሪ ኦፍ ሂስትሪ ነው ስለዚህ ሂስትሪ ኦፍ ዋት ኢትዮጵያ ስለ ኢትዮጵያ ሂስትሪ የሚያጠና ሂስትሪ ምን ተብሎ ይጠራል ሂስትሪዮግራፊ ኦፍ ኢትዮጵያ ተብሎ ይጠራል ማለት ነው ስለዚህ ይሄንን ለማየት እንሞክራለን ቪዲዮ ከተመቻችሁ ላይክ ሰብስክራይብ ሼር ኮሜንት ማድረግ እንዳረሱ ለእናንተ ብለን ስለምንሰራው ፕሊዝ ይሄንን ኖት እየተጠቀማችሁ በዛው ደግሞ ሰብስክራይብ ማድረግ እንዳትረሱ ይሄንን ካልኳችሁ ዳይሬክትሊ ወደ ሌክቸሩን ንግባና in the early 20th century saw the emergence of traditional Ethiopian writer ስለዚህ በ20ኛው ሴንቸሪ ላይ ኢመርጅ ያረጉ ነበር እነዚህ ትራዲሽናል የሚባሉት ኢትዮጵያን ራይተሮች በ20ኛው ሴንቸሪ ላይ በተለይ early 20ኛው ሴንቸሪ ማለት ከ1990ዎቹ እስከ 1950 ድረስ ባሉት ማለት ነው እንግዲህ early 20th century አካባቢ ላይ ኢመርጅ ያረጉ ነበር እነዚህ ትራዲሽናል ኢትዮጵያን ራይተሮች ማለት ነው who made conscious effort to distance themselves from chronicles whom they criticized for adulatory tone when writing about monarchies ስለዚህ እነዚህ ራይተሮች እነዚህ ትራዲሽናል ኢትዮጵያ ራይተሮች ደግሞ ራሳቸውን ለማራቅ እየሞከሩ ነበር ከምን ከክሮኒክልስ ምክንያቱም ባለፈው ክሮኒክል ዲስአድቫንቴጅ አለው ብለን ወይም ደግሞ ሾርት ካሚንግን ለማውራት ሞክረን ነበር ምንድነው ክሮኒክልስ ኢንቫይሮን የሚያረጋው ፓላስ ላይ ብቻ ነው ወይም ደግሞ ስለ ንጉሶቹ ታሪክ ብቻ ነበር የሚናገረው ሞር የሚያተኩረው ከህዝቡ ይልቅ ወደ ንጉሶቹ ታሪክ ብቻ ነው የሚያተኩረው ስለዚህ አሴ ሶርስ ሱም መጠቀም ደግሞ ጉዳት ነው ያለው ስለዚህ ራሳቸውን ዲስታንስ ያረጉ ነበር ለምን ነው ይባል አዶሊተሪ የሆነ ቶን ኦር ሞር ለሱ ወይም ደግሞ ለሞናርኪው በደንብ ነበር ሞናርኪውን ያን ያህል የሚያካብደው ማለት ነው ወይም ደግሞ ምንድነው ለምሳሌ በድሮ ጊዜ ስዕል ሲሳሉ ካያችሁ ነገስታቱ ስዕል ሲሳሉ የሌላቸውን መልክ ተሰጥቷቸው ነበር የሚሳሉት ምክንያቱም ሞር ቆንጆ መሆን ስላለባቸው ተብሎ ስለሚታሰብ ማለት ትክክለኛው መልካቸውን ካስቀመጡ ኢቭን ፓኒሽመንት አለው ለሰዓሊው ማለት ነው ስለዚህ ይሄም እንደዛ ነው ታሪካቸውን ሲጽፍ የቀን ታሪካቸውን በሚጽፍበት ጊዜ ሞር አሳምሮ ታሪካቸውን መጻፍ አለበት ለዛም ነው አዶሊተሪ ቶን ስለሚሰጥ ከክሮኒክልስ ራሳቸውን ዲስታንስ ለማድረግ ይሞክረዋል ማለት ነው እነዚህ ትራዲሽናል ኢትዮጵያ ራይተሮች ማለት ነው ስለዚህ እነዚህ ትራዲሽናል ኢትዮጵያ ራይተሮች እነማን ናቸው ብለን ስንመለከት the earliest group of these writers are አለቃ ታዬ ገብረ ማርያም earliest groupዎቹ ማለት ነው እነዚህ ሶስቱ ናቸው አለቃ ታዬ ገብረ ማርያም አለቃ አጽመ ጊዮርጊስ ደብተራ ፍስሐ ጊዮርጊስ ሶስቱ the earliest ነው earliestዎቹ ናቸው ወይም ደግሞ የመጀመሪያዎቹ ናቸው ማለት ነው then later ሁለት ሰው ተቀላቅሏል ነጋድራስ አፈወርቅ ገብረ ኢየሱስ እና ገብረ ህይወት ባይከዳኝ ሁለቱ ተቀላቅለዋል ማለት ነው እንግዲህ ስለዚህ መጀመሪያ አለቃ ታዬ አለቃ አጽመ ጊዮርጊስ ደብተራ ፍስሐ ጊዮርጊስ ነበሩ ከዛ በኋላ ነጋድራስ አፈወርቅ እና ደግሞ ገብረ ህይወት ተቀላቅለዋል ማለት ነው ኦኬ የሰሯቸውን ስራዎች እስቲ እንመልከት መጀመሪያ አለቃ ታዬ ኤንድ ፍስሐ ጊዮርጊስ ሮት አርገዋል ቡኩን የሆነ መጽሐፍ ጽፈዋል ይሄም የጻፉት መጽሐፍ ምንድነው ስለ ሂስትሪ ኦፍ ኢትዮጵያ ወይም ደግሞ የኢትዮጵያን ታሪክ የሚያወሳ መጽሐፍ ነው የጻፉት ፍስሐ ጊዮርጊስና ታዬ አለቃ ታዬና ደብተራ ፍስሐ ጊዮርጊስ ይሄንን ጽፈዋል አጽመ ጊዮርጊስስ አለቃ አጽመ ጊዮርጊስ ምንድነው የጻፉት ቢባል produce a seminal work on Oromo people እነዚህ በአጠቃላይ መጻፋቸው ነው የኢትዮጵያን በአጠቃላይ ጻፉ አጽመ ጊዮርጊስ ግን ሴሚላር ወርክ ነው ወይም ደግሞ ቡክ ነው የጻፉት ግን ደግሞ ስለ ኦሮሞ ፒፕል ነው ሞር የጻፉት ማለት ነው እሳቸው ስለ ኦሮሞ ፖፑሌሽን ሙቭመንት ስለ ገዳ ሲስተማቸው ሞር የሚያወሳ ነገር ነው የጻፉት ማለት ነው ሌላኛው ደግሞ ላተርሊ ከገቡት የመጀመሪያው አፈወርቅ ገብረ ኢየሱስ ነው ነጋድራስ አፈወርቅ ገብረ ኢየሱስ አፈወርቅ ገብረ ኢየሱስ ሮት ያረገው the first አማሪክ ኖቨል ማለትም የመጀመሪያውን የአማርኛ ልብ ወለድ ጦቢያ የሚለውን የጻፈው አፈወርቅ ገብረ ኢየሱስ ነው ማለት ነው የኢትዮጵያን ሂስትሪ ነው እንግዲህ ይሄም ጦቢያ የሚያወሳው
ሌላኛው ደግሞ ገብረ ህይወት ነው። ገብረ ህይወት ገብረ ህይወት በጣም ጎበዝ አስደናቂ ጸሐፊ ነው። የጻፈው ነገር ምንድነው? አጼ ሚኒሊክ እና ኢትዮጵያ ወይም ደግሞ በእንግሊዘኛው እዚህ ጋር እንደምትመለከቱት ኢምፔሪየር ሚኒሊክ ኤንድ ኢትዮጵያ የሚል መጽሐፍ አንደኛውን ጽፏል። ሁለተኛው ደግሞ መንግስትና የህዝብ አስተዳደር ወይም ደግሞ ገቨርንመንት ኤንድ ፐብሊክ አድሚኒስትሬሽን የሚለውን መጽሐፎች ሁለቱ መጽሐፎች ጽፏል ማለት ነው። ገብረ ህይወት የጻፈው ሁለት መጽሐፍ ነው። አጼ ሚኒሊክና ኢትዮጵያ ወይም ደግሞ ኢምፔሪየር ሚኒሊክ ኤንድ ኢትዮጵያ፣ ሁለተኛው ደግሞ መንግስትና የህዝብ አስተዳደር ማለትም ገቨርንመንት ኤንድ ፐብሊክ አድሚኒስትሬሽን የሚለውን ለመጻፍ ሞክሯል ማለት ነው። ሌላኛው ስለ ገብረ ህይወት በምንመለከትበት ጊዜ ገብረ ህይወት ኢዝ ዘ ሞስት ፕሮፋይሊክ ራይተር፣ ሞስት ፕሮፋይሊክ የሚባል ራይተር ነው። በተለይ በትዌንቲ ሴንቸሪ ወይም ደግሞ ከአምስቱ ሞር ፕሮፋይሊክ ራይተር የትኛው ነው ብትባሉ ገብረ ህይወት ነው ማለት ያለባቸው። በጣም ብዙዎቹን ኢኒሽት ያደረገ እና ደግሞ ኤቪደንሱም አሪፍ የሆነ ጸሐፊ ነው ማለት ነው ገብረ ህይወት። በመቀጠል ደግሞ የምናየው ማን ነው? ብላቴን ጌታ ህሩይ ወልደ ስላሴ ነው የምናያቸው። ብላቴን ጌታ ህሩይ ወልደ ስላሴ ፐብሊሽ ያደረጉት አራት ነው። እንግዲህ ገብረ ህይወት ሁለት ብቻ መጽሐፍ ነበረ። ብላቴን ጌታ ህሩይ ወልደ ስላሴ ደግሞ ፐብሊሽ ያደረጉት አራት ሜጀር የሚባሉ ወርቆችን፣ ከዛም ከአራት በላይም ሊሆን ይችላል፣ ግን ሜጀር ወርካቸው አራት ናቸው በመጽሐፋችን ላይ የምናገኛቸው ማለት ኔምሊ ስንጠቅሳቸው ኢትዮጵያ እና መተማ ወይም ደግሞ ኢትዮጵያ ኢን እንግሊሽ ኤንድ መተማ፣ ሌላኛው ደግሞ ዋዜማ ወይም ደግሞ ኢን እንግሊሽ ኢቭ፣ ሌላኛው ደግሞ የህይወት ታሪክ ወይም ደግሞ የባዮግራፊካል ዲክሽነሪ፣ ይሄ በእንግሊዝኛው በቅንፍ ያስቀመጥኩላችሁ በእንግሊዝኛው ነው፣ ኤንድ የኢትዮጵያ ታሪክ ሂስትሪ ኦፍ ኢትዮጵያ የሚሉትን መጽሐፎች፣ እነዚህን አራቱን መጽሐፎች ለመጻፍ ሞክረዋል ማለት ነው። ብላቴን ጌታ ህሩይ ወልደ ስላሴ ኢትዮጵያ እና መተማ፣ ዋዜማ የህይወት ታሪክ የኢትዮጵያ ታሪክ የሚሉትን እነዚህን አራቱን መጽሐፎች ለመጻፍ ሞክረዋል። ሌላኛው ገብረ ህይወት ኤንድ ህሩይ ማለትም ገብረ ህይወት ማለት እንግዲህ ቅድም ያወራ ነው ላተርሊ ከነጋድረስ አፈወርቅ ጋር የገባው ማለት ነው። ላተርሊ ብላቴን ጌታ ህሩይ ነው። እዚህ ጋር ደግሞ ህሩይ ሲላችሁ ብላቴን ጌታ ህሩይ አሳጠር አድርጌ ስለጻፍኩት ነው። እና ኤግዚቢትድ ሪላቲቭሊ ኦብጀክቲቪቲ፣ ሪላቲቭ የሆነ ኦብጀክቲቪቲ አላቸው ወይም ደግሞ ሲጽፉ ሰብጀክቲቭ ራሳቸውን ያማከለ አጻጻፍ ብቻ አይደለም የጻፉት ወይም ደግሞ ህዝቡን የሚያማክል አጻጻፍ ነው የጻፉት። ኦብጀክቲቭ የሆነ ቪው ነው ያላቸው፣ ለራሳቸው ብቻ የሚጠቅማቸውን ብቻ አይደለም የጻፉት ማለት ነው። ኤንድ ኦልሶ ዴ አር ሜቶዶሎጂካሊ ሶፊስቲኬሽን ኢን ዜር ወርክስ፣ በጣም ሜቶዶሎጂካል ናቸው ወይም ደግሞ ሲስተማቲክ ናቸው ሲጽፉም ማለት ነው። ስለዚህ ይህንን ሁለቱንም ሪላቲቭሊ ኦብጀክቲቭ እንደሆኑ ማስተዋል ይጠበቅባችኋል ማለት ነው። ሌላኛው ከዚህ ጋር የምንመለከተው እንግዲህ ይሄ በመሀል እየሄደ እያለ ወደ ቀጣዩ ስንሄድ ሁለቱም እንግዲህ ብላቴን ጌታ ህሩይም ገብረ ህይወትም ሞስት ኦብጀክቲቭ እንደሆኑ አየን። ሌላኛው ደግሞ ኢታሊያን ኦኩፔሽን ነው። ይሄ እንግዲህ አምስቱን አወራን፣ ከዛ ስድስተኛ ደግሞ ብላቴን ጌታ ህሩይ ወልደ ስላሴ ተጨመሩ። ከዛ በኋላ ሊቀጥል ሲል እንግዲህ ኢታሊያን ኦኩፔሽን ገባ ማለት ነው። ወይም የኢታሊያን ኦኩፔሽን ወይም ደግሞ ኢታሊያን በአድዋ ላይ ድል ከተነሱ በኋላ ድጋሚ በኃይለ ስላሴ ጊዜ ለወረራ ድጋሚ መጥተው ነበረ ማለት ነው። ስለዚህ ያንን ነው በ1936 የተፈጸመውን ነው እዚህ ጋር ኢታሊያን ኦኩፔሽን የሚለን ማለት ነው። በድጋሚ ወረራ በሚመጡበት ጊዜ እንግዲህ ይሄ የጽሁፍ ንረት ወይም ደግሞ የጽሁፍ ዝውውር ሊያቆም ችሏል እስከሆነ ፔሪድ ድረስ ማለትም ከ1936 እስከ 1941 ባለው ድረስ ሊቆም ችሏል ማለት ነው። ስለዚህ ይሄንን ራይቲንጉን ኢንተራፕት አድርጎታል ይላችኋል እዚህ ጋር ራሱ ዘ ኢታሊያን ኦኩፔሽን ኦፍ ኢትዮጵያ ኢንተራፕትድ ዘ ኤርሊ ኤክስፐሪመንት ኢን ዘ ሞደርን ሂስትሪ ራይቲንግ ኤንድ ፐብሊኬሽን። በሂስትሪ ራይቲንግ እና ፐብሊኬሽን ላይ ይሄ ኢንተራፕት አድርጓል ይሄ ኢታሊያን ኦኩፔሽን ማለት ነው። ወይም ደግሞ የመልሶ ወረራው ኢንተራፕት ሊያደርገው ችሏል የኢትዮጵያን ሂስትሪዮግራፊ ማለት ነው። ግን አፍተር ሊበሬሽን ወይም ደግሞ ከተለቀቁ በኋላ በ1941 ከኢታሊያን ቀኝ አገዛዝ እንኳን አይባልም፣ ያው ኢትዮጵያ ቀኝ ስላልተገዛች፣ ግን ግራ አገዛዝን በለውና አፍተር ደ ሊበሬሽን ከኢታሊያን ነጻ ከሆነች በኋላ ኪንጉም ከኢንግላንድ ከተመለሱ በኋላ ማለትም አጼ ኃይለ ስላሴ ማለት ነው፣ እሳቸው ከተመለሱ በኋላ ተክለ ጻዲቅ መኩሪያ
formed a bridge between the writer in the pre-1935 and Ethiopia professional historians who came after him ማለት ነው። ስለዚህ በጣም ትልቅ ሰው የናቸው ተክለ ጻዲቅ መኩሪያ ብሪዴጅ ለማድረግ ወይም ደግሞ ያለፉትን ይሄ በኢታሊያን ኢንተራፕት የሆነውን ነገር ለማስተካከል ሲባል በሁለቱ በ1935 በፊት ያሉትን ኦርቶ ደግሞ ከሳቸው በኋላ ደግሞ የሚነሱትን ማለትም ከ19 ከሳቸው ያሉበት ዘመን በ1950ዎቹ አካባቢ ነው ከ1950ዎቹ በኋላ ያሉትን ኮኔክት ለማድረግ የተለያዩ ስራዎችን የሰሩ ሰው ናቸው ማለት ነው። ተክለ ጻዲቅ መኩሪያ በጣም ፕሮፋይሊክ ከገብረ ህይወት በመቀጠል ፕሮፋይሊክ ራይተር ይላቸዋል መጽሐፋቸው ላይ ራሱ ማለት ነው። ፕሮፋይሊክ ራይተር ናቸው በጣም ጎበዝ ጸሐፊ ናቸው ማለት ነው። ስለዚህ ብሪዴጅ ለማገናኘት ከ1935 በፊት ያሉትን ኦልሶ ደግሞ በኋላ ያሉትንም ኮኔክት ለማድረግ ሞክረዋል ማለት ነው። ሌላኛው ተክለ ጻዲቅ has published about 8 historical books ወደ 8 የሚጠጉ ሂስቶሪካል ቡኮችን ሰርተዋል ማለት ነው። ሌላኛው ተክለ ጻዲቅ had a better evaluation of his sources than his predecessors ከነሱ ከሱ በፊት የነበሩት ኢቫሉዌሽናቸውን እንግዲህ በጥሶታል ማለትም በጣም ሞር ኢቫሉዌት ያረጋል መረጃዎቹን የሰበሰባቸው መረጃዎች ወይም ደግሞ ሶርሶቹን ምንጮቹን ሞር ኢቫሉዌት ያረጋቸዋል ማለት ነው። ኢቫሉዌት ያረጋቸዋል ሲባል በጣም ይገመግማቸዋል ማለት ነው። ኦኬ ከዚህኛው መረጃ አንጻር ይሄ ነገር ልክ ነው ይሄኛውስ ነገር ደግሞ ከዛኛው መረጃ አንጻር ልክ ነው የሚለውን ቼክ አፕ ያረጋል ማለት ነው። ስለዚህ ተክለ ጻዲቅ እነዚህን ነገሮች ሰርቷል ማለት ነው። ስለዚህ እዚህ ጋር ያየናቸው አጽመ ጊዮርጊስን ደብተራ ፍስሃን ሶስቱን አርሊስት የተባሉትን ለማየት ሞክረናል። ከዛ በኋላ ደግሞ አስ ብሎ የተጨመሩትን ደግሞ አፈወርቅ ገብረ ኢየሱስ እና ገብረ ህይወት ለማየት ሞክረናል። ከዛ በኋላ ደግሞ የሰሩትን ያንዳንዱን አይተናል። ከዛ በኋላ ብላቴን ጌታ ህሩይ ወልደ ስላሴ ለማየት ሞከረን። ከዛ የኢታሊያን ኮፒዩሽን ሆነአልን። ከኢታሊያን ኮፒዩሽን በኋላ ደግሞ የኢታሊያን አጠፉትን ነገር ለማስተካከል ተክለ ጻዲቅ መኩሪያ እንደነበሩ እዚሽ ጋር ለማየት ሞክረናል ማለት ነው። ስለዚህ ከዚህ በኋላ ደግሞ የተፈጠረውን سنመለከት ይልማ ደረሳ ናቸው እንግዲህ ከዚህ በኋላ የነበሩት። ይልማ ደረሳ is another important writer who wrote የኢትዮጵያ ታሪክ በ16ኛው ክፍለ ዘመን ወይም in english በቅንፍ አስቀምጬላችኋለሁ a history of ethiopia in the 16th century ማለት ነው። በ16ኛው ክፍለ ዘመን የነበረውን የኢትዮጵያን ታሪክ የጻፉልን ይልማ ደረሳ ይባላሉ ማለት ነው። እና የጻፉበት መጽሐፍ ላይ the book addresses ይልናል እዚህ ጋር የጻፉበት መጽሐፍ ላይ ቡኩ የጻፉ መጽሐፍ አድሬስ የሚያረጋቸው ነገሮች አሉ። የመጀመሪያው ኦሮሞ ፖፑሌሽን ሙቭመንት ነው። የኦሮሞ ህዝብን ሙቭመንት ሞር አድሬስ ያረጋል። ሁለተኛው ነገር ደግሞ አድሬስ የሚያረጋው the wars between the Christian kingdom and the Muslim sultanate በክርስቲያን ኪንግደም እና በሙስሊም sultanate መካከለ የነበረውን በ16ኛው ክፍለ ዘመን የነበረውን ሽኩቻ ወይም ደግሞ ጥል ወይም ደግሞ ዋሮችን ወይም ኮንፍሊክቶችን በደንብ ይነግርናል መጽሐፉ ማለት ነው በ16ኛው ክፍለ ዘመን የነበረውን። ስለዚህ ይሄን የጻፉልን ይልማ ደረሳ ናቸው ማለት ነው። ሌላኛው ብላቴን ጌታ ማህተመ ስላሴ ወልደ ሚካኤል ናቸው። ከቀድሙ ጋር እንደምታቱባችሁ የቀድሙ ብላቴን ጌታ ህሮይን ያልነው እዚህ ጋር ግን ብላቴን ጌታ ማህተመ ስላሴ ናቸው። እንደምታቱባችሁ በደንብ አስተውሉ ብላቴን ጌታ ማህተመ ስላሴ ወልደ ሚካኤል ናቸው። እና የጻፉትም ዝክረ ነገር የሚል መጽሐፍ ነው። ዝክረ ነገር ይሄ ዝክረ ነገር ስለምንድነው የሚያወራው ካላችሁኝ ዝክረ ነገር is a comprehensive account of Ethiopian's pre-war land tenor system and taxation ከዋሩ በፊት ወይም ደግሞ ከኢታሊያን ጋር ከመግባታችን ወደ ዋር ከመግባታችን በፊት የነበረ ላንድ ቴነር ሲስተም ወይም ደግሞ አሁን ለምሳሌ በደርግ ጊዜ መሬት ላራሹ እንደነበረ ሁሉ ከዋሩ በፊት ምን አይነት አገዛዝ ነበር ወይም ደግሞ ላንድ እንዴት ነበር የሚያዘው ላንድ እንዴት ነበር የምንጠቀመው መሬት እንዴት ነበር የምንጠቀመው ኦልሶ ደግሞ ታክሴሽኖቻችን እንዴት ነበር ታክስስ የሚጣልባቸው ያንን መሬት ከተጠቀምን በኋላ እንዴት ነው ታክስ የሚጣልባቸው የሚለውን ነገር የሚነግረን መጽሐፍ ይጻፉልን ዝክረ ነገር ነው ይጻፉልን ብላቴን ጌታ ማህተመ ስላሴ ወልደ ሚካኤል ይባላሉ ማለት ነው። ሌላኛው ደግሞ another work dealing especially with the aspect of land tenure በተጨማሪም አሁንም ደግሞ ስለ ላንድ የጻፈልን አንድ ሰው አለ እሳቸው ማን ይባላሉ ገብረ ወልድ እንግዳ ወርቅ ይባላሉ ማለት ነው። ገብረ ወልድ እንግዳ ወርቅ አሁንም ስለ ላንድ ቴነር ከእንደገና ጽፈውልናል ማለት ነው። ይሄንን መርሳት የለባችሁም ገብረ ወልድ እንግዳ ወርቅ ማለት ነው። ስለዚህ ይልማ ደረሳን እዚህ ጋር ወርዳን ኦልሶ ደግሞ ብላቴን ጌታ ማህተመ ስላሴ ወልደ ሚካኤልና ወርተናቸዋል ኦልሶ ደግሞ
كابلاتين جيتا ما هي تمثل الأسيجا يمين مسلسل أيديا لو سلنا عند تينر يتقفلن جبر ولد إنجدا ورك يبلال يا بشر رشاو صحافي دجاز ماتش كبدة تسمى يبلال ما نالكواش دجاز ماتش كبدة تسمى يبلال ما لتنو نا روتي أرجولن his memoir of the imperial period published as የታሪክ ማስታወሻ በማለት ጽፈውታል ማለት ነው። ይሄንንም በመጨረሻው እንግዲህ የመጨረሻው ጻፊ ናቸው ደጃዝማች ከበደ ተሰማ በ1962 ነበር የጻፉልን ማለት ነው። የታሪክ ማስታወሻ ታሪኩን ለማስታወስ ወይም ደግሞ ለማውሳት ፈልገው ነው ይሄን መጽሐፍ የጻፉት ማለት ነው። በተለይ በኢምፔሪያል ፒሪየድ ጊዜ አገዛዙ የነበረው ታሪክ ምን ይመስላል የሚለውን ነገር ለመጻፍ የሞከሩልን ትልቅ ጻፊ ናቸው ደጃዝማች ከበደ ተሰማ ማለት ነው። ስለዚህ እነዚህ ጻፊያን የኢትዮጵያ ጻፊያኖች ናቸው ማለት ነው። ስለዚህ ወደ 8 ወደ 7 የሚጠጉ ጻፊያኖችን እዚህ ያለ ማየት ሞክረናል ማለት ነው። መጀመሪያ 5ቱን አይተናል። ከ5ቱ በኋላ 2 ጨምረናል። ከ2ቱ በኋላ ደግሞ ሁለት ያልኳችሁ እዚህ ጋር ብላቴን ጌታ ህሩይ ወልደ ስላሴና ከዛ በኋላ ደግሞ ተክለ ጻዲቅ መኩሪያን ብሪአሴ ብሪዴጅ ያረጉልን ከዛ በኋላ ደግሞ ይልማ ደረሳን እዚህ ጋር ማውራት እንችላለን በ8ኛነት ማለት ነው። ይልማ ደረሳን ከዛ በኋላ ማህተመ ስላሴ ብላቴን ጌታ ማህተመ ስላሴ በ9ኛነት ከዛ እንግዳ ገብረ ወልድ እንግዳ ወርቅ ደግሞ በ9ኛነት ከዛ በኋላ ደግሞ ደጃዝማች ከበደን በ10ኛነት ለማውራት እንችላለን ማለት ነው። ስለዚህ ቁጥራቸውና ወደ 10 ወይም ወደ 9 አካባቢ ይመጣላችኋል። እነሱን በደንብ መያዝ አለባችሁ ማለት ነው። እንዳረሷቸው ማለት የእናንተ ስራ ስለሆነ ይሄ አሴ ኮንሰፕት ብቻ የሚያዝ አይደለም በደንብ መሸምደድ አለባችሁ ማለት ነው። ሌላኛው ደግሞ በ1960 was a crucial decade decade ማለት ያው 10 አመቶች ወይም ለምሳሌ አሁን ለምሳሌ በ1920 ላይ የተወለደ ሰው እስከ 1930 ያለው አንድ ዲኬ ነው የሚባለው ማለት ነው። ወይም ደግሞ 10 አመታቶች ዲኬ ይባላሉ። ስለዚህ በ1960 የሚባለው አመተ ምህረት በጣም ክሩዥዋል የሚባል ዲኬ ነበር ማለትም ከ1960 እስከ 1970 ያለው በጣም ክሩዥዋል ነው በጣም አስፈላጊ ነበር በጣም ለምንድን ነው አስፈላጊ የነበረው ሲባል ኢን ዘ ዴቨሎፕመንት ኦፍ ኢትዮጵያን ሂስቶሪዮግራፊ በተለይ ለሂስቶሪዮግራፊ የኢትዮጵያ ሂስቶሪዮግራፊ ማደግ በጣም ለዴቨሎፕመንቱ ክሩዥዋል የነበረ ይር ስለነበረ ማለት ነውና በ1960ዎቹ አካባቢ ነው ኢቨን ሂስትሪ ኢመርጅ ያረገው አስ አካዳሚክ ዲሲፕሊን እንደ አካዳሚክ ዲሲፕሊን ሂስትሪ ኢመርጅ ያረገው ወይም ደግሞ የጀመረው በዛ አካባቢ በ1960ዎቹ አካባቢ ስለነበረ ነው። ስፔሻሊ ለምሳሌ እዚህ ጋር እንደምንመለከተው ኢን 1963 ማለትም በ1963 ዘ ዲፓርትመንት ኦፍ ሂስትሪ ተከፍቶ ነበር ዲፓርትመንት ኦፍ ሂስትሪ እና ይሄ ዲፓርትመንት ኦፍ ሂስትሪም ደግሞ የተከፈተው በኃይለ ስላሴ የመጀመሪያው ዩኒቨርሲቲ ላይ ነውና ኃይለ ስላሴ first chi roman number 1 not first university ማለት ነው ወይም ደግሞ HSIU በአብሪቬሽን ሲጻፍ ማለት ነው። ስለዚህ ዲፓርትመንቱ በ1963 ተከፍቶ ነበር ማለት ነው። also በ1979 እና በ1990 ዲፓርትመንቱ ሁለት ነገሮችን ላውንች አድርጓል። በ1979 ማስትሬት መስጠት ጀምሮ ነበር የሂስትሪን ማለት ነው። also በ1990 ደግሞ እስከ PhD ፕሮግራም ድረስ አዘጋጅቶ ነበር ማለት ነው። as a general knowledge በደንብ ይጠቅማችኋል ይሄን መያዝ አለባችሁ። ሌላኛው ደግሞ Institute of Ethiopian Study በምንመለከትበት ጊዜ ወይም ደግሞ IES በአብሪቬሽን ሲጻፍ Institute of Ethiopian Study ይሄም ፋውንድ የሆነው በተመሳሳይ ነው ከዲፓርትመንት ኦፍ ሂስትሪ ጋር በተመሳሳይ ይር ነው በ1963 ፋውንድድ የሆነው እና ይሄ ኢንስቲትዩሽኑ በተለይ ለፕሮፌሽናል ሂስቶሪዮግራፈሮች በጣም ተላላቅ የሚባሉ ሂስቶሪዮግራፈሮች ወይም ደግሞ ጸሐፊያኖች ሆማቸው ነበር ይሄ ኢንስቲትዩት ኦፍ ኢትዮጵያን ስተዲ ማለት ነው። መቀመጫቸው ነበር በደንብ ያጠኑበት ነበር የተለያዩ ሂስቶሪዎችን የሚያጠኑበት ፕሌስ ነው ይሄ ኢንስቲትዩት ኦፍ ኢትዮጵያን ስተዲስ ማለት ነው። ስለዚህ ከዚህ ጋር ተያይዞ የሚነሳው አንድ ታላቅ ሰው አለ ሪቻርድ ፓንክረስትን ማያውቀው አለ ብዬ አላስብም። ስለ ኢትዮጵያ ታሪክ በጣም ብዙ የጻፈልን ሰው ነው እና ይሄ ሪቻርድ ፓንክረስት ሂስቶሪያን ነው ኢን አይኢኤስ የሚገኝ ወይም ደግሞ ኢንስቲትዩት ኦፍ ኢትዮጵያን ስተዲ ላይ የሚገኝ ሂስቶሪያን ነው እና ደግሞ ከሂስቶሪያን ከመሆኑ በተጨማሪ ዘ ፈርስት ዳይሬክተር የመጀመሪያው ዳይሬክተር ነው ኦልሶ ደግሞ ፋውንዲንግ ሜምበርም ነው የኢንስቲትዩቱ ማለት ነው። ፋውንዲንግ ሜምበርም ነው የመጀመሪያው ዳይሬክተርም ነው ይሄ ሂስቶሪያን which is Richard Pankhurst ማለት ነው።
ሌላኛው ደግሞ ስለ ሪቻርድ ፓንክረስት ኦተር ዲያረጋቸው ወይም ደግሞ ኮኦተር ዲያረጋቸው ከሌሎቹ ጋር በመሆን ወይም ደግሞ ለብቻውን በመሆን የሰራቸው ከ22 በላይ መጽሐፎች አሉ። ኦልሶ ደግሞ ስለ ኢትዮጵያ ከ100 በላይ አርቲክሎች አንቀጾችን ከ100 በላይ አንቀጾችን ጽፎልናል ማለት ነው። በጣም እንግዲህ ትልቅ ስራ የሰራ ሰው ነው ማለት ነው ሪቻርድ ፓንክረስት ማለት ነው። ስለዚህ የመጀመሪያው ዳይሬክተር ነበር፣ ኦልሶ ፋውንዲንግ ሜምበር ኦፍ ዘ ኢንስቲትዩት ነበር የማን የአይኢኤስ ማለት ነው። ስለዚህ ከ22 በላይ መጽሐፍቶችን ወይ ሊጽፍ ይችላል ከሰው ጋር ለብቻውንም ሆኖ ማለት ነው። እና 100 ከ100 በላይ አርቲክሎችንም ስለ ኢትዮጵያ ሊጽፍልን ይችላል ማለት ነው። ስለዚህ አሁን ስለ ኢትዮጵያ ይሄን ያህል ካልን ዋት አባውት ዘ ሆርን፣ ስለ ሆርን ሂስቶሪዮግራፊስ እንዴት ነው ማወቅ የምንችለው ሲባል ከኢትዮጵያና ከላይቤሪያ በቀር ሁሉም በተለይ ቀኝ ተገዝተዋል። በዛን ጊዜ በ1960ዎቹ እንደውም ጎልድ ኢየር ነው የሚባለው አይደለ? ሁሉም እየወጡ ነበረ እና ተገዝተው ነበረ እና ታሪካቸውን ለመጻፍ ያን ያህል ጊዜ አላገኙም ነበረ። ግን ደግሞ ዲኮሎናይዜሽን እዚህ ጋር የሚያወራው ይሄንን ነው። ዲኮሎናይዝ ከሆኑ በኋላ ወይም ደግሞ ራሳቸውን ሊብሬት ካረጉ በኋላ ከቀኝ ግዛቱ ከተለቀቁ በኋላ አፍሪካዎች አዲስ ሜቶዶሎጂ ይሄንን ታሪካቸውን ለማጥናት እስካሁን ያላጠኑትን ታሪካቸውን ለማጥናት ኒው ሜቶዶሎጂካል አፕሮች መጠቀም ፈለጉ ማለት ነው። ቱ ስተዲ ዘ ፓስት ስተዲ ለማድረግ ፓስቱን ያለፈውን ነገራቸውን ስተዲ ለማድረግ አዲስ ሜቶዶሎጂ መጠቀም ጀመሩ። ይሄም ደግሞ ኦራል ዳታ ነው እንግዲህ በቃል የሚተላለፈውን ማለት ነው። ሂስትሪያቸውን በቃል የተላለፈላቸውን ወይም ደግሞ ትውፊት የሚባለውን ነገር ለመጠቀም ፈለጉ ማለት ነው። እንግዲህ በዚህ ላይክ ለምሳሌ አንትሮፖሎጂያቸውን ሲሰሩ አንትሮፖሎጂ ሆነ አርኪኦሎጂ ወይም ደግሞ ሊንግዊስቲካቸውን በመጠቀም ኦራል ዳታዎችን መሰብሰብ ጀምረው ነበረ ማለት ነው። ስለዚህ ስለ እነሱ ስለ ሆርን ደግሞ ለማጥናት ሲፈለግ በኦራል ዳታ ነው እንግዲህ ሞር እያጠናን የነበረ ወይም ደግሞ ኒው ሜቶዶሎጂ አስፈለገ ዲኮሎናይዝ ከሆኑ በኋላ ማለት ነው። ዲኮሎናይዝ ባልሆኑበት ጊዜ ግን እንኳን ሂስትሪያቸውን ማጥናት በጣም እየተጨቆኑ የነበረበት ዘመን ነው። እና ይሄንንም ደግሞ ያዩ የአንዳንድ ኢንግላንድ ሪሰርቸሮች ለምን የእነሱን ፋውንድ አናረግላቸውም በማለት ፋውንዴሽን ሪሰርች ወዝ ደን የእነሱ ፋውንዴሽን ፋውንድ አረጉላቸው ይሄንን ሪሰርች መስሪያ ማለት ነው ኢንግላንዶች ማለት ነው። ስለዚህ ይሄም ደግሞ አት ስኩል ኦፍ ኦሪንታል ኤንድ አፍሪካን ስተዲስ በስኩል ኦፍ ኦሪንታል እና በአፍሪካን ስተዲስ የአፍሪካን ለማጥናት የተቋቋመ ስኩል ኦፍ ኦሪንታል ኤንድ አፍሪካን ስተዲስ የሚባል በዛ ላይ የሆርኖቹን ታሪኮች ወይም ደግሞ ከኢትዮጵያ ውጭ ያሉትን ኢትዮጵያንም ለነገሩ ሊጨምር ይችላል ለማጥናት እየተሞከረ ነበር ኢን ለንደን ላይ ማለት ነው። አስ አብሪቬሽን SOS የሚባለውን በመመስረት ኢንግላንዶች በመማከር ዊችስ ፋውንድ አድርገው ሪሰርች እያደረጉ ነበር። ኦልሶ ደግሞ ዲፓርትመንት ኦፍ ሂስትሪም ደግሞ ስለ ኢትዮጵያ እንደ ሆርን ያሉትን ካንትሪዎች ወይም ደግሞ ስለ አፍሪካ ለማጥናት ዲፓርትመንት ኦፍ ሂስትሪ አት ዊስኮንሲን ሜዲሰን ዩኒቨርሲቲ ላይ ከፍተው ነበረ ማለት ነው። ስለዚህ በዛሬው ቲቶሪያላችን ለማየት የሞከርናቸው ነገሮች መጀመሪያ የኢትዮጵያን ሂስትሪ ለማውሳት ሞክረናል። ከዛም በኋላ ደግሞ ዘ ሆርን ላይ ትንሽ ያሉትን ፖይንቶች ለመንካት ሞክረናል ማለት ነው። ስለዚህ ይሄ ቲቶሪያል ከተመቻችሁ ላይክ፣ ሰብስክራይብ፣ ሼር፣ ኮመንት ማድረግ እንዳትረሱ። ፕሊስ ሰብስክራይብ ማድረግ እንዳትረሱ ለእናንተ ብለን ይህን ነገር ስለምናዘጋጀው። እቺን አጠር ያለች ኖት ደግሞ ማግኘት ከፈለጋችሁ ከታች ኮመንቱ ሴክሽኑ ላይ ያስቀምጥላችኋለሁ። ሊንኩን በመጫን ቴሌግራም ቻናላችን ላይ በመግባት ይህንን PDF ማግኘት ትችላላችሁ ማለት ነው። ይመቻችሁ።